የአርቲስት ሜላት ነብዩ የብራንድ አምባሳደሯ እንዲሁም የሁለቱ የሥራ ወይስ ግንኙነታቸው ምንድን ነው በሚል በርካቶች በተለያየ ጊዜያት የተለያየ ጥያቄ አንስተዋል። ነገሩ ግንኙነቱ ምንድን ነው? ይህንን ጉዳይ ለእናንተ በዝርዝር እናደርሳችኋለን። በተለይ ሜላት ነብዩ የአንዲት ልጅ እናትና ልጇ የ12 ምናልባትም የ13 የ14 ዓመት ታዳጊ እንደሆነች ይነገራል። ሜላት ነብዩ መቼም የሰው ልጅ በፍቅር ግንኙነት ውስጥ የተለያየ የህይወት ውጣ ውረድ ይኖረዋልና ባላሰበችው አጋጣሚ የተለያየ የህይወት ውጣ ውረድ ገጥሟታል። በቅርቡም ሉክ ቪክቶር የሜላት ሽቶ የክብር አምባሳደር ሆኖ ተሰይሟልና እንዴት ነው ከዚህ ሰው ጋር ውጣ ውረዳቸው፣ ግንኙነታቸው እንዴት ነው በሚል በርካቶች ይወያዩበታል። ይህ የሜላት ነብዩ የራሷ የግል ጉዳይ ቢሆንም ከምትታወቅበት የመዝናኛው ዘርፍ ባሻገር በተለያየ የስራ ዘርፎች ትሰማራለች። ጠንካራ ሴት ናት። ከዚህ ቀደምም በተለይ ከወጣቱ የትወና ባለሙያም ሄኖክ ጋር ከአርቲስት ሄኖክ ጋር ገጥማ ነበረና የአርቲስት ሜላት ነብዩ ክስም ተሰምቶ ነበረ። በወቅቱ የእርቃን ፎቶችን እየላከ 200,000 ብር ካላመጣሽ እለቀዋለሁ ተባልኩ ስትል ለፖሊስ ክስ አቀርባም ክሱ ውድቅ ተደርጎባት ያውቃልና በተለይ ልትሞሸርም የደረሰችበት አጋጣሚ ነበረ። አቶ ሚካኤል ከተባለው ሰው ጋር እጅግ በጣም የናጠጠ ሀብታም ነው። ፍቅር ጀምሮ ነበረ። ፍቅር ከጀመሩም አንድ ዓመት እንደሞላቸው ተገልጾ በወቅቱ ሽማግሌ ተልኮ የሰርጉ ቀን ተቆርጦ 2015 ላይ በመሰረት በጎ አድራጎት ድርጅት መስከረም 7 ከቤተሰብ ከወዳጅ ዘመድ ጋር በተደረገ ድግስ ተድራ ነበረም። ይህም ጋብቻ ለረጅም ጊዜ ሳይቆይ ቀርቷል። በተለይ ጮኛ ውጭ ሀገር የሚኖር ዲያስፖራ ነበረም። ከሰርግ በኋላ ጠቅልሎ ወደ አገር ቤት መጥቶ ኢትዮጵያ አብረው ሊኖሩ እንደነበረ በወቅቱ የተሰማውና ሁሉም ከባድ ፈተና በስተጀርባ ትልቅ ድልና ደስታ ይዞ ይመጣልና በተለይ ከሄኖክ ድንቁ በኋላ የሚገርም የፍቅር ሕይወት ነበራት። በተለይ በመሰረት በጎ አድራጎት የተፈጸሙ የጋብቻ ስነስርዓት አስገራሚ ነበረ። የጫጉላ ሽርሽሯን በቅንጡ የግል ሄሊኮፕተርና ጀልባ እያሳለፈችበት የነበረችበት ሁኔታ ነበረ። አርቲስት ሜላት ነብዩ አምባሳደሩናም የተሸመችበት አጋጣሚ ነበር። አርቲስት ሜላት በጎንደር ከተማ የሚገኘው የሊቀ ቀዳሚ ሰማዕት ቅዱስ እስጢፋኖስ አቃቢ አሜን የጸዋና የመረጃ ማህበር በውስጡ ከያዛቸው ከተለያዩ ሃይማኖቶች ነፃ የሆነ የደራሽ ወገን ለበጎ አድራጎት የክብር አምባሳደር አድርጎ ሾሟት ነበር። አልባሳት የመሳሰሉትን ለማስተዋወቅም ተስማምታ ነበረ። ቀላል የሚባል አይደለም እሷም ያላት ሀብትና በተለይ ከዚህ ቀደም የተገለጸው አንዱ የፍቅር ግንኙነቷ ውስጥ ሲነሳ የነበረው የሀብት ጉዳይ እንደነበረና ይህም ደግሞ በተለይ ከዚህ ቀደም የነበራት የፍቅር ግንኙነት ውስጥ ሀብትን አስመልክቶ ሀብት ፍለጋ ነበረ። እንግዲህ አንደኛው ግንኙነት የተመሰረተው ይባል ነበረ። ሁለተኛ ልጇንም በቅርቡ የተገላገለችው ሜላት ነብዩ አሁን ደግሞ ብራንድ አምባሳደሯ ጋር ያላቸው ግንኙነት ኧረ የፍቅር ግንኙነት ብቻ አይመስልም ሲሉ በርካቶች ይተቻሉ። በእርግጥ የህይወቷ ወሳኝ እሷ ብትሆንም አርቲስት ሜላት ነብዩ ከምትታወቅባቸው የመዝናኛ ዘርፎች ባሻገር በንግድ ስራዎችና በበጎ አድራጎት ስራዎች በተለይ ወጣት ስራ ፈጣሪዎችን በማበረታታት እንዲሁም ጀማሪዎችን በማነሳሳት የምትታወቅ ሲሆን የተለያየ የውጭ ሽቶዎች ላለፉት 7 ዓመታት ስትሸጥ የቆየ ሲሆን ለረጅም ዓመታት በልቧ ውስጥ ተቀብሮ የቆየው ኢትዮጵያ እንደ ሌሎች ታላላቅ ሀገራት ጥሩ መዓዛ ያላቸው ሀሳቧን እውን ለማድረግ ሜላት ሽቶን እውን አድርጋለች። እናም ከዚህ ሽቶ ጀርባ ደግሞ ኢንተርናሽናል ሞዴሉ ሉድቪክ ቪክቶሪዮ የሜላት ሽቶ የክብር አምባሳደር ሆኖ ተሾሟል። ከእሱ ጋርም የተለያዩ ፎቶዎችና የተለያዩ አጋጣሚዎች ላይ የሚነሷቸው ፎቶዎች ኧረ ይሄ ነገር ከብራንድ አምባሳደርነት በዘለለ የፍቅር ግንኙነትም ሌላም ሳይሆን አይቀርም ሲሉ ይጠረጥራሉ። እንግዲህ ይህ መሆኑ ብቻ አይደለም፣ እንስቷ በበርካታ ግንኙነቶች ውስጥ ጉዳት ገጥሟታልና ሳትወድ በግዷ ሲንግል ማም እንድትሆን ተገዳለች። ይህንን ለአርቲስቷ ከማሰብ አንጻር ኧረ ፍቅርሽንና ኳሊቲሽን ይቀንሳሉ፣ ሰዎች ላንቺ ያላቸውን ክብር እንዳይቀንሱ እንደው ከእንደዚህ የት ግንኙነቶች ተቆጠቢ የሚሉም በርካቶች ናቸው። ሰው ብቻውን ይሆን ዘንድ ጥሩ አይደለምና
እሷም ደግሞ ብቸኝነቷን መደበቂያ ለማድረግ ይሁን የፍቅር ግንኙነቱን ፈልገው የተለያየ አጋጣሚዎች ይገጥሟትና በፍቅር ግንኙነት በምታልፍ ጊዜ በርካቶች መነጋገር ያደርጓታል። ወዳ ሳይሆን ሳትወድ ይቺ ሴት ስሟ ሁሉም ከተበላሹ የፍቅር ግንኙነቶች ጀርባ ይነሳል። የሰው ልጅ እንግዲህ ፈጣሪ ካልሰጠው ከፈጣሪ ካልሆነ በስተቀር አንዳንድ ግንኙነቶች አይሰምሩም ወይም አይጠነክሩም። ይህ ነበር የገጠማት ሜላት ነብዩም። ብዙዎች እንደሚገጥማቸው በፍቅር ህይወት ውስጥ አንዳንዴ የፈጣሪ ፍቃድ ሆኖ ሰዎች ይታደሉና መልካም የፍቅር ግንኙነት ይገጥማቸዋል። ይህ ደግሞ እሷ የፈጠረችው ሳይሆን ፈጣሪ ያለው ነው ይሆን ያለውና ነገር ግን ከሌላ ሰው ጋር ለምን ሆነችም አይባልም። ምክንያቱም የሰው ልጅ በፍቅር ህይወት ውስጥ የተለያየ ሰዎች ጋር የፍቅር ግንኙነት ይኖረዋል። ከዛ በኋላ ወደ እውነተኛው የፍቅር ግንኙነት ሲመጣና ፈጣሪ የልቡን መሻት አይቶ እውን ሲያደርግለት ከዛ በኋላ ይሆናል የተሳካ ህይወት የሚኖረው። አርቲስት ሜላት ነብዩ እንግዲህ የመጀመሪያ ምርቷ የሆነውን ማርታ በመቀጠል አለን ምንትዋብና ሎዛን በሚል ስያሜ ምርቶቿን የጀመረች እንደሆነ ይታወቃል። 2017 ዓመትም ብሩህ ተስፋ በመሰነቅ አዲስ ዓመት መልካም መዓዛ ያለው ገጸ በረከት አድርጋ አሪቲ መጣን የእሱ የእሷ የቴል እንዲሁም ንጉሳዊ በሚል ስያሜና ውብ መዓዛ ያማሩ ሽቶችን ማምጣቷ በአምባሳደር ሹመት መርሃ ግብሩ ላይ ገልጻ ነበር። ኢንተርናሽናል ሞዴሉ ሉክ ዴቪድ ቪክ ቪክቶሪዮን የሜላት ሽቶ የክብር አምባሳደር መሆኑን የሀገር ምርት የሆነው መልካም መዓዛ ያለው ሽቶ ለሀገራችን ብሎም በዓለም አቀፍ ደረጃ ለማስተዋወቅ አምባሳደር ማድረጓ ይታወቃልና ከአምባሳደርነቱ ባሻገር ግን እሱ የሄደችበት ቦታ ሁሉ አለ፣ እሱ ያለችበት ቦታ ሁሉ አለ። አንድ ሰው የሰጠውን ስራ ሰውየው በኃላፊነት ይወጣል ወይም በአግባቡ ይወጣል። የሜላት ነብዩና የብራንድ አምባሳደር ጉዳይ ግን ከሽቶ አምባሳደርነት ጀርባ በርካታ ኢቨንቶቿ ላይ፣ ጉዳዮቿ ላይ፣ የግል ጉዳዮቿ ላይ የሚገኛል እና የሰው ብራንድ አምባሳደር ነው ወይስ የራሱ አምባሳደሯ ነው የሚል ነገር በርካቶች ይናገራሉ። ነገር ግን በሁለቱ መሀል ያለው ወደ ፍቅር ግንኙነት ያደላ ነገር ሳይሆን አይቀርም በማለትም ይጠረጥራሉ። እና ይህ ግንኙነት እንግዲህ በፍቅርም ሆነ በስራ የተያያዘው ግንኙነት በሚላትም በኩል ሆነ በሰውዬው በኩል ዞሮ ዞሮ ምንድን ነው እንደ ማህበረሰብ ያው ጉዳታቸው፣ ሀዘናቸው ወደ ህዝብ ይመጣና ህዝቡ ያንን ነገር ሼር ስለሚያደርግ ያለብን ሀዘን ይበቃናል፣ ስትዋደዱም ስትጣሉም እዛው ራሳችሁን ቻሉ ለማለት ይመስላልና እንግዲህ በተለያየ ከአንድም ሁለት ሶስት የፍቅር ግንኙነቶች ባይሰምሩላትም ይህ ግን የሰመረ የፍቅር ግንኙነት ውስጥ እየተገባ እንደሆነ የሚገልጽ ይመስላል። የፍቅር ግንኙነቱ የጣፈጠና ያመረ ጊዜ እንደሚያሳልፉም ተስፋ እናደርጋለን። ያው ብራንድ አምባሳደር ይሁን እንጂ ስያሜው በርካታ የፍቅር ግንኙነቶች ጀርባ ያለ ያልተነገረለት የፍቅር ግንኙነትም ሊኖር እንደሚችል ጠርጥረዋል በርካቶቹም። በእርግጥ ከዚህ በፊት እንዳሳለፈቻቸው ሳይሆን ማር የሆነ የሚጣፍጥ የፍቅር ጊዜ እንዲኖራት እንመኛለን። ብዙዎችም በእነሱ የፍቅር ግንኙነት ሳይሆን አሁንም ድጋሚ ለቧ ስብራት እንዳይገጥመውና እንደ ውጭ ልጅ ዳግም ተጎድታ የፍቅር ህይወቷ አሁንም በሐዘንና በአስከፊ ሁኔታ እንዳይቋጭ በሚል ነው። እሷ ያው ታውቃለች። ለራሷ ግን አንዳንዴ አድናቂ ሲሆኑ ሰዎች የሰዎችን መልካምነት መልካም ጎን ሲመኙ ይሄ ሰውኛ ጎንን ማንጸባረቅ ተገቢ ነውና የሰመረ ጊዜ እንዲሆን እንመኛለን። አዳዲስ መረጃዎችን የምናደርሳችሁ ሸገር አዲስ ነን።